ሰላም የበራስ ተከታታዮች እንዴት ናችሁ? ኔ በጣም ደና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬ የምታደምጡትን ግሩም የፍቅር ታሪክ እንደ እንደተለመደው ላይክ በማድረግ ጀምሩ። ነባሮቹን አመሰግናለሁ። አዲስ ሆናችሁ Subscribe በማድረግና የደውል ምልክቷን በመጫን የስከዛሪዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም ፍቅር ጤና ብያላችሁበት ይሁን ወደ ታሪኩ እንለፍ። ዮናስ ለቤቱ የመጨረሻ ልጅ ነው ታላላቆቹ ሁሉም ውጭ ሀገር ናቸው ሌላ ሰው ስለሌለ እሱ ከወላጆቹ ጋር እንዲሆን ኢትዮጵያ ያስቀሩት ለዛም ሲባል ውጭ ሀገር ያሉ ወንድምና እህቶቹ እፈልጋሉ ያለውን ሁሉ ያደርጉለታል በመጨረሻም መኪና ያስፈልገኛል አለ የአባቱን መኪና መጠቀም እንደሚችል ቢነግሩትም እሱ ግን አሮጌ መኪና ልነዳም አላቸው እሺ ይሁን ብለው ወንድምና እህቶቹ አዋተው ዘመናዊ መኪና ገሱለት ከዛ ውጭ ወንድሞቹ የሰሯቸውን ቤቶች እያከራየ እንደፈለገ ይጠቀማል ዮናስ የማይጠገበውን ደስታ አሳዳጅ ሆነ ኮሌጅ የሚሄደው ሊማር ሳይሆን ሌላ ፍላጎቱ ለመወጣት ነው ነው ይበልጥ አዲስ መኪና ከያዘ በኋላ ሁሉም ነገር ባሰበት ከሌሊቱ ሰባት ሰዓትና ስምንት ሰዓት ውጪ ወደ ቤት አይገባም መንገድ ላይ የትኛዋም ቆንጆ ሴት እንድታልፎ አይፈልግም በዛ መልኩ የተዋወቃትን ሴት በአስራአምስት ቀንም ሆነ እስኪ እስኪተኛስ ድረስ በማዝናናቱ አለሟን ያሳያታል የልቡ ከደረሰለት በኋላ ግን ደግሞ አያትም ዮናስ ይህንን በርካታ ሴቶች ላይ አድርጎታል አንድ ቀን ዮናስ ከአንዲት ልጅ ጋር አብሮ እያሳለፈ ያለ ልጅቱ አልሰማኝም ብላ ዛሬኮ በሶስት ሚሊዮን ብር መኪና ሄድኩኝ ብላ በስልክ ለጓደኛ ስት ነግራት በጆሮ ሰምቷል ከብዙ ታሪክ በኋላ አንድ ቀን ታዲ ዮናስ እያሽከረከረ ያለ አንዲት ጥቁር አላባሽ ቶታ የለበሰች ልጅ ብቿን ቀስ እያለች ወግ ስታደርግ ተመለከታት ተክለ ቁመኗ፣ ጸጉሯ አረማመዷ በአጠቃላይ ሁሉ ነገሯ መኪናውን እንዲያቆም አስገደደው ጆሮዋ ላይ ዋይርለስ ኤርፎን እንዲሆን አድርጋለች ከዚህ በፊት ሲያደርግ እንደነበረው አጠገቧ ሲደርስ ትላክስ አደረገላትና ና በፈገግታ ትሞልቶ ሰላም አላት ልጅቷ ዞሮ ብላይታው ቀስ እያለች መራመዷን ቀጠለች ልሸኝሽ አላት ለሁለተኛ ጊዜ ዙራ ሴኮንዶችን አተኩራ ተመለከተችው ያልሰማችው መስሎት ግቢ ልሸኝሽ እያልኩ ነው አላት ዝም ብላው መንገዷን ቀጠለች ዮናስ መኪናውን በዝግታ እየነዳ በትገቢ አይሻልሽም ግን አላት ከዛ በኋላ ልጅቷ ዞራ ላየችውም የልጅቷ ሁኔታ ለዮናስ እንግዳ ነገር ስለነበር በመጠኑ አፍረት ተሰማው ከዛም ልጅቷ ድንገት ዙራ ወደ መጣችበት መመለስ ጀመረች ዮናስ እሱም መኪናውን ወደኋላ ዙሮ አሁንም ልሸኝሽ ያለ መጠየቁን ቀጠላ! ይህን ልጅቷ ታክሲ አስቁማ ገብታ ሄደች ዮናስ ታክሲዋን ተከተላት ከዛም ልጅቷ ትንሽ ሄዳ አንድ ሰፈር ውስጥ ገብታ ተሰወረች ዮናስ ከዚህ በፊት እንደሚያውቃቸው ሴቶች ሁሉ ለምን ጉጉት እንዳላየባት አስደነቀው መቼም ቢሆን ግን ደግሞ በያት እንደማጠፋበት እርግጠኛ ነው በማግስቱም በዛ መስመር ላይ መጥቶ እንደሚፈልጋ ታሰበ ከዛም በሌላ ቀን ሰዓቱን አስልቶና ጠብቆ ወቅስ ስታደርግበት የነበረበት መንገድ ላይ ለብዙ ቀናት ተስፋ ባለመቁረጥ ሄዶ ከፈለጋት በኋላ በአንዱ ቀን ግን እዛው መንገድ ላይ በተመሳሳይ ወቅስ ስታደርግ አገኛት ሰራይ ዛሬ ልጅቷ ትላክስ ቢያደርግላትም አንገቱን ብቅ አርጎ ቢያወራትም ዙር ብላም ዮናስ መኪናውን ዳራ ሲዞ አቆመና ወርዶ መጣ አንዴት ንሽ ሳናገርሽ እኮ አልሰማሽኝም አላት ልጅቷ አሁንም ዙራ ሳታየው እንትዋወቃለን አለችው ዮናስ እባላለሁ አላት ዝም አለችው እንደ ቀልድ አድርጎ በጣም የተንቀባረሻል ግን አላት ይህን ሲላት ስልኩ ያለማቋረጥ ይጠራ ነበር እየዘጋው አሁንም ወደ ልጅቷ ይመለሳል ሌላ ጊዜ ግን ከሰው ጋር ስትተዋወቅ መነጽረን አውልቀ ቢሆን ጥሩ ነው አለችው ዮናስም ለዛ ነው እንዲ መነጽሩን አውልቆ እሺ አንችም አለበል አላት አስፈላጊ ነው አለችው እና ማንብዬ ጠራሽ ነው አላት እሺ ሳሌም አለችው ሳሌም ቆንጆ ስም ነው አላት ምን ማለት እንደሆነ ታቃላ አለችው አላቅም እስኪ ንገድኝ አላት ምን ማለት እንደሆነ ሳታቅ እንዴት ቆንጆ ስም ነው አልከኝ አለችው ዮናስ ባለመሸነፍ ሲጠሩት ደስ ይላል ማለት ፈልጌ ነው አላት ጥሩ አለችው እና ምን ማለት ነው አላት የቤት ስራ ሰጥቻለሁ አለችው ዮናስ ከመኪናዬ በጣም እየራኩ ነው ሌላ ጊዜ ተገናኝተን እንደምናውራ ተስፋ አድርጋለሁ አላት ፈገግ ብላ መኪና ይዛል እንዲ አለችው ትቀልጄ ለእንዲ አላትና አይፎኑ ሞባይሉን አውጥቶ እዝች ላይ ስልክ ሽን ሀላፊያትና እንደዋወላለን አላት በጣም አዝናለሁ ስልክ የለኝም ማለችው የምርሽ ነው አላት የምሪ ነው የለኝም አለችው ዮናስ ተብሎ የማያውቀውን ነገር ነው ያለችው እንደምንም ሊያግባባስ ሞከራ ሳሌም ግን አሁንም ስልክ የለኝም በማለት ቀጠለች ታዲያ እንዲ እንደ ዛሬው ላገኝሽ ብፈልግ እንዴት ነው የማገኝሽ አላት እንደዚህ ወቅስ አድርጋለችው በመልሶቿ እየተናደደ እሺ መቼ መቼ ነው ወክ የምታደርጊው አላት እሱንን የማላቀውም ሲያስፈልገኛለችው ዙሪያዋን ባጠረችበት ቁጥር ይበልጥ ውስጡ እየተናደደባት ግን ደግሞ ፍላጎቱ እየጨመረ ነው በዛ ላይ እሷ ማን ስለሆነች ነው ልዛውን በግሯጌ ሄደች የእሱ አዲስ መኪና ዩና ውስጥ ያልገባው ያዘው እሺ ልሸኝሻላት ሳሌም ፈገግ ብላ ወክያ ድረግኩ እንደሆነ ነግሬ ነበር አባባሏ ይበልጣ በሸቀው እሺ በቃ አገኝሻለሁ አላትና ሲመችሽ ግን ደዌ ብሎ ስልኩን ወረቀት ላይ ጽፎ ሰጣት ወደ ኋላ ተመልሶ መኪናውን ይዞ መጣና አጠገቧ ሲደርስ በእጁ ደናሁኚ ምልክት እያሳያት መኪናውን በመጨረሻ ማርሻ ክንፏት ሄደ በሌላ ጊዜም ዮናስ ከብዙ ምልልስ በኋላ አቢጌያን በዛው መንገድ ላይ ወግ ስታደርግ አገኛት ዮናስ የሳሌምን ስልክ ቢጠብቅም ሳስደውልለት ቀረች በሌላ ጊዜም ከብዙ ቀን ምልልስ በኋላ ሳሌምን በዛው መንገድ ላይ ወግ ስታደርግ አገኛት እንደተለመደው መኪናውን አቁሞ መጣና ሰላም አላት በቀዘቀዘ ሰላም ታመለሰችለት ጥቂት ነገሮችን ሞከረ ሞከረና ስልክ ጠብቄ ነበር አልደጎልሽልኝም አላት ሞባይል የሌለው ሰው በምን ይደውላል አለችው ዛሬም ስልክ አልገዛሽም አላት አዎ አልክሰውም አለችው እና እንዴት ነው ከሰጎስ ጋር አላት በቤት ስልክ አለችው ዮናስ ሞባይል ልኝ ያለችው ነቷን እንዳልሆነ ቢያቅም ስለ ራሱ ሊያሳያት ስለፈለገ አንዴ ይጠብቂን ብሎ ወደ መኪናው ሄደ ከዛም ተመልሶ መጣና በጆ ያዘውን ነገር ይሄ ላንቺ ነው ብሎ ዘረጋላት ተገርማ አያየችው ምንድን ነው አለችው ስጦታ ነው አላት ይቅርታና እኔ ስጦታ አልቀበልም አለችው ለምን አላት ከማላቀብሶ ሰው ስጦታ አልቀበልም አለችው ስጦታውን በተያዩ እንዲያቲም ነበር አሁን ተቀ አላት ሳሌም ጭራሽ ፈራችሁ ዮናስ እሺ እንደውም አለና ስጦታውን ከፋፍቶ እያሳያት አይፎን ስልክ ነው ሲማስገቢበትና በዚህ ደጉ ይልኛላት ሳሌም እንደ መሸሽ እየቃጣት በጭራሽ አያስፈልገኝም ብላ እጁን ገፋችሁ ሌላ ነገር አይደለም ያውካንቺ ጋር ካለ ካለኝ ፍላጎት የተነሳ ነው ቀለል አርግሹ ሰጅዋላት እኔ ደግሞ አልፈልግም እያልኩ ነው አለችው ለአንቺ ብዬ ስለሆነ ተቀበኝ አላት እኔ ስልክ የማልይዝበት የራሴ ምክንያት ስላለ ነው አለችው ዮናስ ነገሮችን ቀዝቀዝ ማድረግ ፈለገና ቤተሰቦቼ ከውጪ ብዙ ስልክ ላኩልኝ ነው ተቀበይ አት ወንድሜ ቢያስፈልገኝ እኮቀበለ ነበር ስለማያስፈልገኝ ነው አለችው እርግጠኛውኛ አንድ ነገር ልንገርሽ ይህንን ስልክ መውሰድ ትፈልጊያለሽ ያሽዋልና ስቧ አንስቦ አስጨበጣት አስገድደ እየሰጣይ ነው አለችው መግደርደሩን ስታበሹ ምን ላርጋላት ቀና በሶስት ቀን መታየት ስጦታ ይከብዳል ብዬ ነው አለችው ይጠቅምሻል ብዬ ነው አላት ፈገግ አለች ና ካልክ ሺ አመሰግናሉ እንደ ጉራም እያደረገው በአተቀባይ ኖሮ እንደሚቆጭ እርግጠኛ ነበር ሳሌም አሁንም ፈገግ እያለች ብትወስድልኝና ቢቆጬ ደስ ይላይ ነበር አለችው አልሸንፍ ባይነትሽን ሳላደንቃ አላልፍም አላት ደማንች ብቻ ጸባይ ኑርሽ እንጂ ከዚህም በላይ ይደረግልሻል አላት ጥሩ ነው አለችው ደሞክ ስትውጪ ደጉ ይልኝ አላት እሺ እደጉልልሃሉ አለችው እየቀለድኩ አይደለም ማላት አላት አለችውም የዛን ቀን በዛ መልኩ ተለያዩ ዮናስ እንዳስበው አሁንም ሳሌም አልደጎለችለትም እናቺ ልጅ አይፎኑን ላፋርጋ መጥፋቷ ነው ማለት ነው አለ አሁንም ከቀናት መመላለስ በኋላ እንደዛ ወግ ስታደርግ አገኛትና በቀጥታ ስልክ የሰጠው ሽኮ እንድንደዋውል ነበር አላት እኔ መኮ አልቀበል የሚያልኩ እንደማልደውልልህ ስለማቅ ነበር አለችው ሀሳብሽ ምንም እየገባኝ አይደለም እስኪ ራስሽኑኝ አላት ፍግግ ብላ እሻ አለችው ቀጠለና ዮናስ በደንብ እኮ እንትዋወቅ እኔም ይህን ያክል መድከም ባልተጠበቀብኝ ነበር አላት ይሆናል አለችው ሞባይሉን አውጥቶ እርሻውን ያንችን ስልክ ቁጥር ንገርኝ አላት ሲማል ገዛውም አለችው ዮናስ አሁን ከነዴቱ ብዛት የሚለው ጠፋበት አንዴ ምን ማለት ነው ቀው ያላት ጊዜ አግኝቻ አልገዛውም አለችው እንደምንም ራሱ ለመቆጣጠር እየሞከረ መግዛት ግን አለብሻላትና ጥቂት ነገር ለማውራት ሞከሩ ሳሊም ግን አሁንም የማትቆረጠም ጥሬ ባቂ ለሆነችበት እንደምንም ራሱን ለመቆጣጠር ሞከርና ይሄ ደግሞ ላንዳንድ ነገር ይሆንሻል እችን ይሻት አለና ዮኔ ብርጇ ላይ አደረገላት ሳሊም ደነገጠች ይሄ ደግሞ ምንድነው አለችው ዝም ብለሽ አላት እኔ ገንዘብ ችግር አለብኛ ላልኩም ብላ እጁን ገፋችው እንደዛን ተታይ ተጠበቅብሽማላትና በግድ የሹራብ ኪሶስ አደረገላት ሳሊም ዝም አለችው ቶሎ ቶሎ የሚጠራውን ሞባይሉን ስለ ስለነበር ለምን አታዋራችውም አለችው ብዙ ነገርች ተስማምቶኛል መግደደርሽን ግን በልክ አድርጊው ነገ ደግሞ ስልክሽን እጠብቃለሁ ብሏት ከእሷ ምላሽ ሳይጠብቅ መኪና ውስጥ ገብቶ ሄዳ ዮናስ ለሳሌም በገንዘብ ማድረግ የሚችለውን ነገር ሁሉ ለማድረግ ተዘጋጅቷል እሷ ግን አሁንም ወደ ሀሳቡ አላቀረበችውም ሚስጥር እንደሆነችበት ቀጠለች ካወቃት አንድ ወር ቢሆናቸውም ዛሬም እንደ መጀመሪያው ነች የተለወጠ ነገር የለም የሚያውራትም ሆኖ የሚያሳያት ግድል ሊሰጣት አልቻለም ግን ደግሞ እንደሱ ሀሳብ እያስመሰለች እንደሆነ እርግጠኛ ነው እሷ ማናትና ነው የሚልልህ በውሱ ይንቀለቀላል ቀን በቀን በሚሰማው ውስጥ ደግሞ እየወደዳስ ነው በእሷ ለመደነቋ የውሸት ሆኖ ቢሰማውም እንኳን ወዶላታል ከሌሎች ሴቶች ጋር ቢሆን ሌላ ታሪክ ውስጥ ለመግባት አንድ ወር በቂ ጊዜ ነበር ሳሌም ግን ገና ለብ እንኳን አላለችለትም ቀስ እያለች ሙሉ ሀሳቡን እየተቆጣጠረችው ነው አሁንም ከእሷ ጋር መደዋወል እየተመኘ ያለው ጉዳይ ነው የሚያገኛት ከብዙ ምልልስ በኋላ እዛው መንገድ ላይ ወቅስ ስታደርግ ነው ለምን ልለት ምክንያቱ አግልጽ አይደለም አንድ ቀን ታዲያ ሳሌም ለመጀመሪያ ጊዜ ራሱ አደጎለችለትና ለምን ምሳል ጋብዝም አለችው ያቺ ግዝበት ሌዮናስ ትልቅ ድል ነበረች እሺ ቀና አመቻችቼ ይነግርሻለሁ አላት በቀጣይ ባሉት ሶስት ቀናት ውስጥ በአንዱ ቢሆን ደስ ይለኛል አለችው እንደገና ሀሳቧን እንዳትቀይር ስጋት አደረበትና ወዲያው ኩራቱን ትቶ በቃ አንደውም ነገ ይሁንልኝ አላት ደስ ይለኛል አለችው በአዲስ አበባ እጅግ ውድ የሆነ አለም አቀፍ ሆቴል ላይ ዮናስ ቦዱ ፈተና መሆኑን አለና እሺ ሰዓት ግን ይከበራላት በማግሱ በቀጠሯቸው ሰዓትም ዮናስ በብዙ መልኩ ተዘጋጅቶና ብዙ ነገር አስቦ ሄደ ደርሶ ሲደጉልላት ውስጥ ነኝ አለችው ቀደማው መረሷ ልቡን ይበልጥ አመቀው ሁለቱም የሚፈልጉትን አይነት ምግብ አሰሱና መመገብ ጀመሩ ተጠቅመው እንደጨረሱ የሆነ ነገር እንውሰዳ አለና አሰናጋጁን ጥርቱት ወይን አዘዘ ሳሌም እኔ ግን ብዙ አልቆየም አለችው በስንት የተገኘ ቀጠሮማ እንዲባጭሩ አይቀጭም አንድ የመጣው ብሏት ተነሱ ሄደ ከጥቂት ደቂቃዎች በኋላ ተመልሶ መጣ ተደላርሎ ቁጭ ካለ በኋላ እሺና እንዴት ነሽ አላት ደናነኝ ይመስገን አለችው በዚህ መልኩ ስለተገናኘን በጣም ም ደስ ብሎኛል አላት አኔም ደስ ብሎኛል አለችው ዮናስ የተቀዳላቸውን ወይን እየሰጣት ቺርስ አላት ሳሌም አንዴ ጎንጨት አለችና ይገርማል አንድ ሰው በዚህ ዳሃ ማህበረሰብ መሀል እየኖረ በመኪናና በልብስ ሴቶችን ለመማረክ ይሞክራል ይሄ ኋላ ቀርነት ነው አለችው ዮናስ ሳሌም እንደዛ አይነት ርዕስ ላይ በአንዴ ለምን ዘው ብላ እንደገባች አስደነገጠው ማለት ብሎ አተኮረባት ሳሌም ቀጥለች ለምሳሌ ለአንተ እንደ ብርቅ የሆነው ነገር ሁሉ በሌላ ዓለም መሰረታዊ ቁስ ነው የጎዳና ተዳዳሪ ሳይቀር መኪና ሊኖረው ይችላል ያንተም ሁኔታ ብዙ ነገር አስረድቶኛል አለችው ዮናስ በሳሌም ንግግር ግር እያለው ምን እንደሆነ አሁንም እየገባኝ አይደለም አላት ሳሌም ማብራራቷን ቀጥልጅ ከቻልክ ፍቅርን በፍቅር ለማድረግ ሞክር ያንተን ቁሳቁስ እያሳየ የሴቶችን ህይወት ማበላሸት ስልጣና አይደለም አለችው ይህኔ በስጨት እያለ ስለየትኛዋ ሴት ህይወት መበላሸትን የምታወሪው አላት የእህትነትም በመቅርህ ቁስን ሳይሆን አይምሮን ተጠቀም በልቶ ማደር በሚቸገር ማህበረሰብ ላይ እንቁልልጭ ማለት ኃጢአት ነው አለችው በደካማ ጎን እየፈለጉ እንደ መግባት ደካማነት የለም አለችው ና አሁን ከቅርሳ ጋር ንብረትን እንድትወስድልኝ ይፈልጋለሁ ብላ የሰጣትን እሽግ አይፎን ሞባይል ና ስር ገንዘብ ከቦርሶ አውጥታ ፊት ለፊቱ አስቀመጠችለት እያደረግሸልሹ ነገር ምንም አልገባኝም በዚህ ሁኔታ እንዴት ማውራት እንደምንችል አላቅም አላት ሳሊም ለዚህ ምላሽ ሳትሰጠው ስልኳን አውጥታ ደወለች ና አባቷ ጉዳያቸውን ጨርሰው እንደሆነ ጠየቀቻቸው አባቷም እኔ ትንሽ ቆያለው ሾፌሩ ግን ውጭ ላይ እየጠበቀች ነው አሏት ሳሌም ይህኔ የቦርስዋን አንስታ ሂሳቡ ተከፍሏል ከሁለት ቀን በኋላ ለትምህርት ወደ ውጭ አገር በራለው ደናውን ብላው ከሆቴሉ መውጣት ጀመረች ቆይስኪ አንድ የጠብቅኝ ያላት በደመ ተከተላት ውጭ ላይ ቆሞ ከሚጠብቃት ዘመናዊ መኪና ውስጥ ኳላ ገባችና መኪናው ተንቀሳቀሰ ዮናስ መኪናዋ ከሆቴሉ ግቢ ወጥታ እስከምትሰወር ቆሞ ተመለከታት እንደገና ወደ ሆቴሉ ተመለሰና አሰናጋጁን ጠርቶ እያፈረ በቀያስኩትን ክፍል ትችዋልተዋለው ሳሌምን በእለህም ቢሆን አፍቅሯት ነበር ግን አልሆነም። በዛን ቀን ካሰማሪቹ ትልቅ ትምህርት ውስጥ በደካማ ጎን መግባት የደካማ ሰዎች ተግባር ነው ያለችው ከሊናው ለዘላለም የማይጠፋ ቁም ነገር ነው ከዛም በኋላ ሳሊምን ባለችበት ሀገር ቢሆን ሊያገኛ ጥረት አድርጎ ነበር ሳይሆን ቀራ ዮናስ አሁን ከዚህ በፊት በነበረበት ሁኔታ ላይ አይደለም ብዙ ነገር ቀይሯል